ማቴዎስ። እሺ። አዎ ከዛፊ ፍላጣማ ነበርኩት። ስለዚህ ያው ነበርኩት ተማያሪ ጀርት ለበትኩት ተላል ሸሚት አለክሽኒ ታዳረኩት ማለት ነበርኩት። እሺ። ከዛፊ ትግከለ ያው ታክሽኒ እንትን ዋሽ ይዋይና ታቃጥ ነገር ይደም ሲማታፊ ነበር። እሺ አሁን እግዚአብሔር ሰው በቀጥታ ያገለገሉ እግዚአብሔር መንፈስ በእግዚአብሔር ሰው በኩል አልፎ የተናገረው የትንቢት ቃል ማለትም ምን ነበር ያሉት? እስቲ በደንብ ያብራሩ። አዎ ደግሞ ሰማያዊ ቲሸርት የለበስኩ። እሺ ደግሞ ታክሲ መኪና ነገር ላይ ያለው ወጪ ገበያ ነው ልጅ ሰንበር ቢገኝ እየመለኩ ነበር። እሺ አዎ ማለት ያመኝ ነበር እንደም እግዚአብሔር ይችላል እንዴ? ያቆሙት ደግ ወጣራ አለብኝ ተክሲንም አለብኝ ለዚህ ነው በቃ ቲቸር ለግዳው ቲቸር ነበር እንግዲህ በቃ በላብ ነው ታዲ ማለት ነው በላብ ግን ታዲ ግን ከዛው እንደዚህ ያን ያንቀጣቀኝ እንደኩላት የሚያመኝ በሰፈሩላ ግን ለቆኛል ማለት ነው። እግዚአብሔር ይመስገን። ምን ምን ነበር የሚያም ከዚህ በፊት ለህክምና ሄደ ነበር? ምናት ተክሲን ያመኛል በሽንት ወጣታ ደም ደም መግለጣኛ። እሺ ታንኛ ተቀመጥ ማለት ነው። እሺ ሀኪም ቤት ሄደው ነበር? አዎ ፕሬዚደንት ተራክ ነው። እሺ ምን ነበር ያሉት ሀኪሞቹ? ሀኪሞቹ እግዚአብሔር ይመስገን። ምን ነበር የሆነው? የእግዚአብሔር ሰው በቀጥታ እየጸለዩ ነበር እያገለገሉ ነበር። ምንድነው የሆነው? ሰዓቱ ኩላስ ማለት በላም ያለኝ በቀጥታ ያከለከለኝ ከሰው ነገር እንደምን ደላም ማለት ያላም ይወጣ። እሺ አሁን ከጸሎቱ በኋላ ሰላም ነው አይደል? የእግዚአብሔር ሰው ከመጸለያቸው በፊት የነበረ ስሜት ሽንት በኖርማል ሽንት ራስ ሲያቋርጥ ነበር ኖርማል ሽንት ራስ ሽንት እግዚአብሔር ይመስገን። አሁን ሁሉ ሰላም ነው አይደል? በፊት የሚሰማ ስሜት የለም። እግዚአብሔር ይመስገን። ሰላም ነው። እግዚአብሔር ላንተ ስላደረገው መልካም ነገር እግዚአብሔርን እጅግ አድርገን ነው የምናመሰግነው። ላንተ ስላደረገው እግዚአብሔርን እናመሰግነዋለን። በጣም ደስ ብሎናል። በአካል ደግሞ መጥተህ ምስክርነትህን ስጥ። እሺ ተባረክ። መልካም ምሽት ይሁንልህ። ምስክርነት አለኝ። አምና እንደዚህ 400 ቁጥር አበርክቼ ባለቤት የዛ ሰዓት ቅርጥ አልነበራትም ወንድሽ ተገላግላለች። ይህን ለምስክርነት ልናገር ግልግል አልተመቸኝም። እግዚአብሔር ስሙ ይባረክ። አሁን ደግሞ ከአርባ ምንጭ ምዕራብ አባያ ወረዳ ሞለ ቀበሌ ስሜ ብርሃኑ ይባላለሁ። እሺ ባለፈው አመት ላይ ነበረ ዘርዘራው ያሉን? አዎ 400 ቁጥር ዘርዘራው ወንድ ልጅ ወለደች ባለቤቴ። እሺ ዘር ከመዝራታችሁ በፊት የእግዚአብሔር ሰው በቀጥታ ከመጸለያችሁ በፊት ለምን ያህል ጊዜ ነበር በትዳር ቆያችሁት? በትዳር አንድ አመት ምናምን ቆይተን እግዚአብሔር ሰጥቶናል መጀመሪያ አለች። ሁለተኛ በጊዜ ለመውለድ አስበናል። ምንም ደላም የትዳር ተጠቀምም አንደኛው በቃ አፖርሽን አይነት ነገር ሆኗል። ከዛ በቃ መቶ ማለት 400 ቁጥር ዘርዘሩ ስካል ባለቤቴ ዘረችን የማያሰቆች ብለን ቴሌቪዥን እየተከታተልን እያለን ማለት ነው። ከዛም በኋላ እግዚአብሔር ይመስገን ጭንቀፋ ቆመ። አሁን ወንድ ልጅ አራት ወር ወንድ ልጅ ወልደና እስከጣ ስሙ ለዘላለም ይባረክ። አሁንም ዘር 400 ቁጥር ዘርዘርቻለሁ አሁን ማለት ነው። አሜን አሜን። እግዚአብሔር ለእርሱ እና ለቤተሰቡ ስላደረገው መልካም ነገር እግዚአብሔር እናመሰግናለን። በጣም ደስ ብሎና መታችሁ ደግሞ በአካል ምስክርነታችሁ ስለሆነ እግዚአብሔር ዘመኑን ይባርከው። እግዚአብሔር አብዝቶ ይባርከው። ከዚህ በበለጠ ከፍታ ላይ በኢየሱስ ክርስቶስ እኞቹ ይቁሙ። ባለቤቱንም እሱንም እኔም ባለቤትን እንወዳቸዋለን በእውነት። እሺ እግዚአብሔር አብዝቶ ይባርካችሁ። መልካም ምሽት ይሁንላችሁ። አና ይባላለው ከሐዋሳ። እሺ የእግዚአብሔር ሰው አሁን በአራት መቶ ቁጥር በቀጥታ ሲያገለግሉ ነበረ። እግዚአብሔር አምላክ ያደረገልሽ? አዎ እግዚአብሔር ያደረገልኝ ነገር
አንድ ሰዎች ድምፅ የተሰራባቸው ና ያለው አሁን ነፃ ይወጣሉ፣ ይፈታሉ፣ ይወርቃሉ ብሎ ቢጠልሉ እኔም በዛ ሰዓት ወደኩኝ ጮኩኝ። እሳቸው ተጠብቀው ከላይ ላይ ወጣ ጌታ ብዙ ረዳ። እግዚአብሔር ይመስገን አሁን ነፃ ነሽ። እግዚአብሔር ይመስገን። እግዚአብሔር ላንቺ ስላደረገው ነገር እግዚአብሔር እናመሰግናለን። በጣም ደስ ብሎናል። በአካል ደግሞ በምስክርነት ነይ እና መስክር። እሺ እሺ። መልካም ምሽት ይሁንልሽ። አሜን አሜን። ተረፈ ይባላለሁ። ከዳውሮ ነው። ዋናዎችን ቲቪ እየተከታተልኩ ነበረ። እሺ። እግዚአብሔር ሰው ደረሰ ለአሮስ ያገለግል ኩላሊት እግዚአብሔር ቦታ የሚያሙትን ያዙት በእግዚአብሔር ስም ሲለኝ ይዤ ነበረ። መቀመጥ አልቻልኩ ነበረ። ወገብን ይዤ ትራልከን ይዤ ከዛ በኋላ ሲጨነቅ ነበረ። በጭንቅ ላይ ያላችሁ ሲል ከዛ ከተገለጠልኩኝ በኋላ ጭንቅ ያምለከታኝ መቀመጥ ያልቻልኩት በወገብ ደረጅተ ነበረ። ተገብቻለሁ። ይህን ለመመሰከር ነው። እግዚአብሔር ይመሰግናል። አሜን አሜን። የእግዚአብሔር ሰው በቀጥታ አሁን በአራት መቶ ቁጥር እያገለገሉ ህመም ያለባችሁ በሚያማችሁ ቦታ ላይ እጃችሁን አድርጋችሁ ጸልዩ ብሎ በሚጸልዩበት ጊዜ ምንድን ነው የሆነው? እሱ እንትን የእግዚአብሔር ሰው ደረሰ ሲያገለግል በፊት ወገብም ሲያመኝ ነበረ። ከዛን ወገብ ኩላሊት የሚያሙ ሰዎች አሉና በእጃቸውን ጫኑ ስል በእጄ ጫንኩኝ። ከዛ በኋላ ለቀቃረ ያን ለመመሰከር ነው። እግዚአብሔር ይመስገን። እግዚአብሔር ሰው ከመጸለያቸው በፊት የሚሰማ ስሜቶች አሁን አሉ? እግዚአብሔር ሰው አሁን በቀጥታ ከማገልገላቸው እና ከመጸለያቸው የሚያርሙ የሚሰሙ የነበሩ ስሜቶች በፊት በግራ በኩል ኩላሊቴን ሲያመኝ ነበረ፣ ወገብን ሲያመኝ ነበረ። ውሃ ያላችሁን ጠጡ ሲባል በአጠገቤ ያለውን ውሃ ሰጣሁት፣ ፈወስኩ። አሜን አሜን። አሁን የወገብ ህመሙም የለም፣ መቀመጥ ይችላሉ። አሁን ከጠመጥኩኝ ሲሰማ እንዴት ሊከታተል ብዬ ሲያነቅ ነበረ። ጭንቅም ለከተኝ ተጠመጥኩኝ። እግዚአብሔር ይመስገን። በአካል ደግሞ መጥተው ምስክርነቶትን ይስጡ። እሺ አሜን አሜን። መልካም ምሽት ይሁን። እሺ። የእግዚአብሔር ሰው አሁን በአራት መቶ ቁጥር በቀጥታ እያገለገሉ ነበረ። ምንድን ነው የሆነልሽ? ሄሎ፣ ድምፅሽ እየተቆራረጠ ነው። ሄሎ፣ አይሰማም? አሁን ይሰማል። እሺ። እንደዛ እያሉ እየጸለዩ ያለ ጎረቤት ያሰራቸው ያሰራፍቱ እንደዚህ የተረጨባቸው ምናምን ተብሎ እየተጸለ ባለ ባለቤቴ ሆኖ ወደቀና አስመለሰው። እሺ። እዛ አረፋ የሚመስል ነገር ይወጣል ምናምን ያልነበረ ነጭ ነገር አስመለሳ። እግዚአብሔር ይመስገን ነፃ ወጥቷል። አዎ፣ ግን እየተባለ ያለ እሱ አስታውቀው ደግሞ ትላንትና ይሄን ማስታወቂያ እየሰማ ልጅስ በጣም አሁን ማስታወቂያ ሲናገር ነበረና ይህን ማስታወቂያ እየሰማ በጣም ማማት ነበረ። ከዛ ነገ ነገ ይህ ምችል ዜና ካደ ነገ ይህ
እግዚአብሔር አደርጋለሁ፣ ደሮንም እሰራለሁ፣ እግዚአብሔር ፊት እቀርባለሁ ብዬ ነበረ። እና ማታ ትላንትና ከትላንት ወዲያ ማታ እየገለገለ ጌጠት አበረች እና ትላንትና በሰላም ተኝታ አደረች። አሁን ደህና ናት። እግዚአብሔር ይመስገን። ባለቤትሽም ነፃ ወጥቷል፣ እግዚአብሔር ነፃ አውጥቶታል። እንዲሁም ደግሞ ልጅሽም ትታመም ነበር፣ አሁን ነፃ ነች። እግዚአብሔር ይመስገን። ባለቤትሽን እግዚአብሔር ነፃ ስላወጣው፣ ልጅሽን ስለፈወሳት፣ በእናንተ በቤተሰቦች ህይወት ስለሆነው መልካም ነገር እግዚአብሔርን እጅግ አድርገን ነው የምናመሰግነው። በእናንተ ለእናንተ ስለሆነው መልካም ነገር በጣም ደስ ብሎና ስለሆነላችሁ መልካም ነገር በአካል ደግሞ መታችሁ ምስክርነታችሁን ስጡ። መልካም ምሽት ይሁንላችሁ። አሜን። ሰላም ጤና ይስጥልን። አኖይንቲንግ ቲቪ አኖይንቲንግ ቲቪ ምስክርነት እየተቀበልን ነው። ስምህን ማን እንበል? ስሜ ተሾመ ይባላል። እሺ፣ ከየት ነው የደወሉልን? የደወልኩት ከሆሳና። እሺ ሆሳና፣ አሁን የእግዚአብሔር ሰው በአራት መቶ ቁጥር በቀጥታ ሲጸልዩ ሲያገለግሉ ነበረ። ምንድን ነው ይሆንልህ? በአራት መቶ ቁጥር በቀጥታ ሲጸልዩ የሆነ ስምንት ዓመት ህፃን ልጅ ሆዳ ያሞኛል እያለች ስትናገር ነበረ። ከዛ ጸሎት እያደረገው ወደ ቲቪ ተጠቅሰሽ ያዝ ስል አቃጋኒም ጮ ወደቀ ልጅቷ። እሺ፣ ለምን ያህል ጊዜ ነበረ ሲያማት የነበረ? ለምን ያህል ጊዜ ነበረ ሲያማት የነበረው? በፊት ሲያማት ነበረ ወደ ሀምሌ ውስጥ ራሱ። በዛ ምክንያት እሱንም ሳሊዝ ራሱ የእጅ ነበረ ወደ አዲስ አበባ። እሺ። ከዛም በቃ እያማት ነበረ፣ አንዳንድ ጊዜ እያማት ነበረ። ከዛ ወደቀች። ለቤታት አዲስ ነገር ሆነ። በጣም ያልጠበቀንበት ዜና እንደና ምናት። በቃ ጮ ወጣ። አሁን ዜና አለች፣ ወደም ዜና ያለች። አሁን ሰላም ነች። ሰላም ነኝ አለችዋ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ሐኪም ቤት ወስዳችኋት ነበር? በፊት በፊት ወስጄ ነበረ። እሺ። ያው ያኔ ወባም ታይፎድም እያሉ ነበረ። መድኃኒት ተሰጥቷት ነበረ? ተሰጥቷት ነበረ። እሺ። መድኃኒቱ ምንም ለውጥ አላመጣም? ምንም ለውጥ አላመጣም። ያው ጤና እንደ ዳና ሰው ነበረች። አሁን ሆዴ አሞኛል ብላ ምግብ የበላሁት ነው እያለች ነበረ። ከዛ እንደ አጋጣሚ ጸሎት እየተደረገ እያለ ወደ ቲቪ ተጠቅሰች ቲቪ ያዘ ያልኳት፣ ከዛ ወደቀች። በቃ አዲስ ነገር ነው የሆነ ለራሳችን ማለት ነው። አዲስ ነገር ትግስት ነው ነበረ። አሁን ሰላም ነው አይደል? አሁን ሰላም ነው። እግዚአብሔር ይመስገን። በእናንተ ስለሆነው ስለተገለጠው እግዚአብሔርን እጅግ አድርገን ነው የምናመሰግነው። በአካል ደግሞ መታችሁ ምስክርነታችሁን ስጡ። እሺ እሺ። መልካም ምሽት ይሁንላችሁ። አሁን የእግዚአብሔር ሰው በቀጥታ በአኖይንቲንግ ቲቪ በሁሉም ሶሻል ሚዲያዎች ላይ በአራት መቶ ቁጥር ሲያገለግሉ ነበረ። ምንድን ነው ይሆንልህ? ዛሬ ቀን ላይ ይህን ሰሞኑን እያዳመጥኩኝ ነበረ እና ዛሬ አዋሽ ባንክ ቤት ትራንስፈር አደረኩኝ እና ቀን ላይ ማለት ነው። እሺ። ወረቀቱን ይዤ መጥቼ እዛው ስሊፑ ላይ ነው የጻፍኩት እና በሮቲንዳሴ ስፌ ቴሌቪዥን ቤት አለኝ እና ቁጭ ብዬ እያስደመጥኩኝ ነበር እና እሺ። በጣም በሚገርም በጣም ብቤ ስለተነካ ና እግዚአብሔር እኔም እግዚአብሔርን ስራ ሰራለሁ በእርግጥ ና በምልክት የተናገረው ቃል አንድ ሰው አለ በቤተሰብ የተጎዳ በትዳር የተጎዳ ምናምን ሌሊ ተከታትለሽ ሲሆን አላውቅም እና በጣም በልዩ ምልክትና እግዚአብሔር አንተን በልዩ ከሚሊዮኖች ውስጥ አይተዋል አለ እና የጠለኩ ነበር እጆችን ዘርግቼ እያለቀስኩ እግዚአብሔር እና ይሁን እያለቀስክ ነው እጆችን ዘርግተ አለ እና በጣም በእውነት በጣም በቃ ልብ አልቀረልኝም እና
እግዚአብሔር እንደተናገረው በእርግጥ ያረግልኛል እኔ የምነስተው ነኝና ስለተናገረው ነገርና ስላወጣው ቃል በጣም በእውነት ልቤ ተነክቷልና እና ከሚሊዮን ሰዎች ውስጥ እግዚአብሔር አንተ በልጅነት አይተዋል ብሎ የተናገረው ቃል በዚህ በጣም የተነካሁት እና እግዚአብሔር ደግሞ እንዳለው ጠብቃለሁ እና ከሰማይ ቃል እና የምድርን በረከት ደግሞ እግዚአብሔር ያበርክላል እና ደስተንም ሀያጣው ሰው አይደለሁም። በእርግጥ እግዚአብሔር ይባረክኝ ሰው ነኝ። አሜን አሜን አሜን። እግዚአብሔር በከብዙ ሰው መሃል እግዚአብሔር ስለገኘ ስለጎበኘ ስለተናገረ በጣም እግዚአብሔርን እናመሰግናለን። በአካል ደግሞ መተ ምስክርነትን ስጥ። እግዚአብሔር ይባርከው በጣም በልኝና ከተራደፈ አያለው እና ሁለተኛ ምስክርነት ላይ መጥቼ ፊት ለፊቱ መሰክራለሁና ይህ መልእክት በእርግጥ የኔ ነው ብዬ ነው የሰርኩት። እኔ ከሚሉ ማለት እግዚአብሔር አንተን እያየናል ቲሸርት አርጋል አለ ሰማያዊ ጃኬት ነገር አለኝና አንዳንድ የነገረኝ ምልክቶች በጣም በቃ ከና ከራሴ ጋር በጣም በቃ ሁኔታዎችን ቁጭ ብዬ ስመለከት እኔ ከዚህ ለፊቴ ነው ያው ጃኬት አለኝ ሰማያዊ ጃኬት እና በጣም በምልክት ነው በጣም እንትን ያለኝና እግዚአብሔር በቃ አይቶኛል ብዬ አምኛለሁ እና ተባረኩ በኢየሱስ ስማይ አሜን አሜን። የእግዚአብሔር ሰው ከተናገረው የተናገረውን ወይም ነግመትን ልትነግረን ትችላለን? ምን ምን ነበር የእግዚአብሔር መንፈስ በእግዚአብሔር ሰው በኩል አልፎ የተናገረ? ለምሳሌ ማለት ነው ያው ብዙ ተናገረ ተናና እየጠበቅኩ ነበር እኔ እሱ ጀምሮ ማለት ነው ልክ ከፕሬ ዳይኖስ ጀምሮ አሉት መስመር ውስጥ ጀምሮ ልክ ከጸለየ ጊዜ ጀምሮ እያወራ እያወራ መጀመሪያ ለመቶ ሁለት ሰዎች አለና ጀመረ እና እየጸለየ እኔ ግን ብዬ ቁጭ ብዬ ነበር እና መሬት ላይ ጸሎት ላይ ነበር ያሉ ጋሪ ራሱም ደብረና መቶ ሁለት ሰዎች አለና ከዛ ቀጠለ ቀጠለና ከዛ 80 ምናምን ሰዎች አለና እስፔሻሊ መሀል ላይ ገባና አንድ ሰው በልጅነት አለ እና ይኸው እንደዚህ ሰማያዊ ጃኬት ለብሷል ቲሸርት ለብሷል አለ። ሰማያዊ ጃኬቱ ከፊት ለፊቴ ነው በእርግጥ አለ እና ያው የኔ ነው እና ቲሸርት ግን ለብሷል አለ እና በቤተሰብ በጣም የተጎዳ ሰው አለ ያው እናቴ ልጅኝም እና አባቴ ያለ በጣም ያው ብዙ አሁን ፕሪንደጅ በስልክ ላውራት ምችልበት አይነት ሁኔታ አይደለም፣ ግን ካለው ነገር በጣም በልጅነት የተናገረው በትዳር ተጎድቻለሁ እና ትዳር በዚህ በፊት እንደዚህ ጊዜ በጣም በቃ ትቼ ፌል አድርጎብኝ ምናምን በቃ እንደዚህ ነገሮች ውስጥ ነው ያለሁት እና አሁን ያው በስልክ ስለማይመች ነው እና በጣም በልጅነት አንተን አለ ከሚሊዮኖች ውስጥ እግዚአብሔር ያው የለበስከው ልብስ ማለት ልብስ እንግዲህ የለበስኩ ቲሸርት ነው እና ተንበርክኪ ነው ቴሌቪዥኑ ፊት ለፊት ነው በእውነት እያለቀስክ በቃ እየጸለይኩ እግዚአብሔሮች ያበርክ ይህ ጥፌ ፊት ለፊት ያስቀመጥ ስሊፑ ላይ ነው ያልኩት የአዋሽ ባንክ የሰጡኝ ስሊፑ ላይ ነው የጸሎት እያገኝን ጥፌ ያስቀመጥኩት እና ከፊት ለፊት አሁን ቁጭ ብላ አለ እጅን ዘርግተ እያለቀስክ እየጸለይክ ነው አለ እግዚአብሔር አንተ ብዙነት ከሚሊዮኖች ውስጥ አይተዋል አለ እኔ በጣም ነው የባሰውን በጣም ስቅሰቅ እያለቀስኩኝ እና በጣም ስልክሽን ከሰላሳ ቃል ጊዜ በላይ ነው አውራት የደወልኩልሽ እና አሁን አጋጣሚ ይገባል አጠቃላይ በእውነት እንደ እግዚአብሔር ሰው ተነክቻለሁ ማለት ነው። እኔ መንፈሳዊ ሰው ነኝ ብዬሻል እግዚአብሔር በኋይ ሰብቶኛል። ለሁለተኛ ምስክር ደግሞ እግዚአብሔር ያብቃኝ እመሰክራለሁ። መጥቼ አዲስ አበባ ድረስ ከመጣሁኝ እግዚአብሔር ይረዳኛል። ተባረኩ። በቃ ይህን ነው የምነግርሽ።